ሞትን ሸሽቶ በሀገር ውስጥና ከሀገር ውጭ ተፈናቅሎ በየመጠለያው አስከፊ ህይወትን እየገፋ ይገኛል ከቀው ያልተፈናቀለውም ቢሆን በየቀኑ ሞት እንደሚጎበኘው መረጃዎች ያሳያሉ በዞኑ ትግራዋይ ማንነትን ለማጥፋት የህዝቡን አሰፋፈር ለመቀየር እየሰራለው የአማራ ክልል መንግስት የምዕራብ ትግራይ መሬትን በኢንቨስትመንት ሽፋን ለባለሀብቶች መቸብቸቡን ቀጥሎበታል በክልሉ ግብርና ቢሮ ትላንት የተጻፈው ደብዳቤም ለዚህ ምስክር ነው ዛሬ መጋቢት 28 ቀን 2015 ዓ.ም ከ10 በላይ ሰፋሪዎች ወደ ቆራሪትና አካባቢው ሌሎች አስር ሺዎች ደግሞ ወደ ሁመራ እና ጸገዴ በዳንሻ በኩል ከአማራ ክልል እያስገባ መሆኑን ከአካባቢው የደረሰን መረጃ ያመለክታል። ምንም እንኳ ህገ መንግስቱን መሰረት አድርጎ በፕሪቶሪያ የተደረሰው የሰላም ስምምነት የትግራይ ህገ መንግስታዊ መሬት ወደ ነበረበት እንዲመለስ ያስቀመጠ ቢሆንም ስምምነቱ ከተፈረመ ከአምስት ወራት በኋላ ቢሆን የአማራ ክልል መንግስት በትግራይ መሬት አጭቆራጭ ቆራጭ ሆኖ ለመቀጠል እያከናወነ ያለው ተግባር መሆኑ ጣቢያችን በስልክ ያነጋገራቸው የምዕራብ ትግራይ ከፍተኛ አመራር ብሩክ ዘፈሩ ገልጸዋል ከትግራይ ምዕራብ መሬት ህዝቡን ገድለውና አፈናቅለው መሬቱ ከአማራ ክልል ለመጡት እያደሉት ነው የአማራ ክልል ግብርና ቢሮ አሁንም ምዕራብ ትግራይን እንደ ራሱ መሬት አድርጎ ነው መመሪያውን ያወረደው የትግራይ መሬት በትግራይ ነው መተዳደር ያለበት አሁንም ለሁለት ዓመት የቀጠለው የጆኖሳይድ ወንጀል ተቀጥያ ነው ነው የትግራይ ጊዜ አስታደር ፕሬዚዳንት አቶ ጌታቸው ረዳ ትላንት በሰጡት ጋዜጣዊ መግለጫ አሁንም በአምሃራ ታጣቂዎች የሚፈጸሙ ተፈጥራዊ ማንነትን በኃይል የማስቀየርና ሌሎች መሰል ግፎች ሊወገዙ ይገባል በማለት ይህ ህገ ውጥ ድርጊት በአጭር ጊዜ መፍትሄ እንደሚያገኝ መናገራቸው ይታወሳል መንነት አብደቡ ትግራይ ዝርከብ ህዝቢ ይሆን መንነት ምዕራብ ትግራይ ዝርከብ ህዝቢ መንነት አብ ጸለምት ነበር ህዝቢ ብታሴራ ይሆን ባህሊእ መንገዲ ክትቀይሮ ይትኽእል በደቡብና በምዕራብ ትግራይ እንዲሁም በጸለምት የሚገኘው የትግራይ ህዝብ መታወቂያ በመቀየር ተፈጥሯዊ ማንነቱን መቀየር አይቻልም በመሆኑም የሚወገዝ ተግባር ነው ድርጊቱም በትግራይ ህዝብ ላይ የተፈጸመ የጆነሳይድ ወንጀል ቅጥያ ነው ብለን እንወስደዋለን በዚህም እየተቃወምን የፌዴራል መንግስት ይፈተዋል የሚል እምነት አለን እርግጥ ነው መስዋዕትነት እየከፈልን ነው ይሁኔታ ግን በአጭር ጊዜ ይፈታል የሚል እምነት አለን